በኢትዮጵያ ኢንቨስትመንት ማድረግ የሚፈልጉ ቱርካውያን ባለሀብቶች ወደ ተግባራዊ እንቅስቃሴ እንዲገቡ ድጋፍና ክትትል እንደሚያደርግ ያስታወቀው ደግሞ ዋፋ ማርኬቲንግ እና ፕሮሞሽን ነው። ጌታቸው ባልቻ ተጨማሪ ዘገባ። በኢንዱስትሪ ሚኒስትሩ አቶ አህመድ አብቴ የተመራውና ባለሀብቶችንና የተለያዩ ሴክተር መስሪያ ቤት ኃላፊዎችን ያካተተው የልዑካን ቡድን በቱርክ ኢስታንቡል በተካሄደው የንግድና የኢንቨስትመንት ፎረም ላይ ተካፍሏል። ፎረሙ ኢትዮጵያ ያሏትን የኢንቨስትመንት አማራጮች ማስተዋወቅና የሁለቱ ሀገራት ባለሀብቶችን በማቀራረብ በጋራ መስራት የሚችሉበትን ሁኔታ መፍጠር ዓላማው እንደነበር የኢንዱስትሪ ሚኒስትሩ ገልጸዋል። አቶ አህመድ እንዳሉት የኢንቨስትመንት ፎረሙ የተሳካ ነበር። ኢትዮጵያ ውስጥ በርካታ አማራጮች የኢንቨስትመንት አማራጮች አሉ መሆናቸውን እንደዚሁም አሰራሩ ከጊዜ ወደ ጊዜ ቀልጣፋ እየሆነ መምጣቱ ለኢንቨስትመንት ምቹ የሆነ ኢንቫይሮንመንት የተፈጠረ መሆኑን ማስጨበጥ ችለናል። ከዛም ተነስቶ አብሮ ለመስራት ጉጉት ያሳደረ መሆኑን ነው ይገለጹልን። በዚህ መሰረት ውጤታማነት ማየት ይቻላል። በኢትዮ ቱርክ የንግድና ኢንቨስትመንት ፎረም ላይ ከ300 በላይ ተሳታፊዎች ተገኝተዋል። የኢትዮጵያን ኢንቨስትመንት አማራጮች የሚያሳዩ ገለጻዎችና የኢትዮጵያንና የቱርክ ባለሀብቶችን ያሳተፈ የንግድ ለንግድ ውይይትም ተካሂዷል። መጥተው እዛ ሀገር ላይ በተለያየ አንደኛ በኢንዱስትሪ የመጀመሪያ ቀጥሎ ደግሞ እኛ ባለንበት በኮንስትራክሽን ሴክተር ላይ መስራት ያለባቸውን ስራ እንዲሰሩ ተግባብተናል። ደስተኛም ናቸው እና ብዙ ለውጥ ይመጣል ብዬ ጠብቃለሁ። ውይይቱ በጣም ጥሩ ነበረ። ለእኛም አማራጭ የገበያ ትስስር ሊያስብልን በሚችል መንገድ ያየ ነው። ለዚህ አቅራቢዎች፣ አምራቾች እና ስራ ተቋራጮችን አግኝተናል። በፎረሙ ኢትዮጵያ ያላትን ያልተነካ የኢንቨስትመንት አቅምና የገበያ አማራጭ ለመረዳት እንደቻሉ የገለጹት ደግሞ ቱርካውያን ባለሀብቶች ናቸው። እዚህ የመጣ ነው የኢትዮጵያ የገበያና የኢንቨስትመንት አማራጮች ለመረዳት ነው። ከገለጻውና ከውይይቱ ይህን መገንዘብ ችለናል። ኢትዮጵያ ለእኛ ትልቅ የገበያ አማራጭ ናት። ወደፊት አጋር ሊሆኑ የሚችሉ ጥሩ ሸሪኮችንም አግኝተናል። በኢትዮጵያ በኮንስትራክሽን ዘርፍ የመሰማራት ፍላጎቱ አለን። በፎረሙ ላይ የተሳተፉ ቱርካውያን ባለሀብቶች በኢትዮጵያ ኢንቨስት ለማድረግ ትልቅ ፍላጎት ማሳየታቸውን የገለጹት የዋፋ ማርኬቲንግ እና ፕሮሞሽን ስራ አስኪያጅ ወይዘሮ ፋንታ የጌታነህ ባለሀብቶቹ በቀጣይ ወደ ተግባራዊ እንቅስቃሴ እንዲገቡ ክትትልና ድጋፍ ይደረጋል ብለዋል። አንድ ኢንቨስትመንት ፎረም ለአንድ ስራ መነሻ ነው የሚሆነው እንጂ መድረሻ ሊሆን አይችልም። ክትትል መደረግ አለበት። ኢትዮጵያ ላይ ኢንቨስት ሊያደርጉ የሚፈልጉትን ባለሀብቶች እኛ በራሳችን ዋፋ ይህን እንደ አንድ ስራ ስለሚይዘው ኢትዮጵያ ላይ ኢንቨስት ሊያደርጉ የሚችሉትን ፋሲሊቴት ማድረግ፣ ማማከር፣ ሌሎችን ስራዎችም እንሰራለን። እኛ ከውጭ ጉዳይ ጋር በመሆን ከሌሎችም ጋር በመሆን እንሰራለን። ይህን ክትትል ማድረግ ይጠይቃል። ነገም 170 የኢትዮጵያና የቱርክ ባለሀብቶች የሚሳተፉበት የንግድ ለንግድ ውይይት በአዲስ አበባ እንደሚካሄድ አስታውቀዋል። የአፍሪካ ሀገራት ሰፊ የማዕድን ሀብት ቢኖራቸውም በፖሊሲ